በያላችሁበት ሆናችሁ ፕሮግራማችንን ለምትከታተሉ ውድ ተመልካቾቻችን እንዴት ሰነበታችሁ? ከኢትዮጵያ ቴሌቪዥን ጋር በመተባበር የሚቀርበው የኢትዮጵያን አይዶል ዝግጅታችን ተጀምሯል። ዛሬም ልክ እንደባለፈው ሳምንት ሁሉ የድምጽ እና የውዝዋዜ ተወዳዳሪዎችን ይዘንላችሁ ቀርበናል። በነገራችን ላይ በአሁን ሰዓት በደሴ ከተማ የኢትዮጵያን አይዶል ውድድር እየተካሄደ ነው። ካስተዋወሳችሁ በ1999 ዓ.ም ተምረት የነበረው የኢትዮጵያን አይዶል ውድድር አሸናፊ የነበረው የደሴ ከተማ ተወላጅ ነበር። እናም ይህንን ምክንያት በማድረግ የመጀመሪያውን ከአዲስ አበባ ውጪ ያለንን የክልል ውድድር በደሴ ከተማ ጀምረናል። በአሁን ሰዓት በደሴ ከተማና በአካባቢዋ የሚገኙ በርካታ ሰዎች ውድድሩን እየተሳተፉ ይገኛሉ። ለተወዳዳሪዎች መልካም እድል እንመኛለን። እንዲሁም ደግሞ ፕሮግራሙ ተቀርጾ እንዳለቀ ወደ እናንተ እናደርሳለን። አብራችሁን ቆዩ እንላለን። ፕሮግራሙን በመምራት ትግስት አስፋው አብሬያችሁ ቆያለሁ። መልካም ጊዜ ከኢትዮጵያን አይዶል ጋር። ናፍቄያለሁ የኔ አመለሸጋ፣ ናፍቄያለሁ የኔ አመለሸጋ፣ እስከማይህ በአካል ባይነ ስጋ ተገናኝተን እስከምናውጋ ቁጭ እስክንል ተካለው ሜዳ ከለምለም መስክላ ተያይዘን በፍቅር ዓለም ውስጥ እስከምንወያ እስካወጋ ሆነ ጋተገቢ ከፋፋቴው ግርግ መናፈቂንን እንዴት ላስረዳ ከቶ እንዴት አድርጊ። ደስ ይላል ማለት በትክክል የሰማሽው ይመስለኛል። ድጋሚ ምቱንም ቀስ ብለሽ አዘግይተሽ መጫወትሽ ቆንጆ ነው። ግን ችግር ያየውብሽ ወደ ታች ድምፅ፣ ወፈር ያለ ድምፅ ማለት ነው። ሎው ሬጅስተር ላይ ያሉ ኖቶች ይከብዱሽና ትንፋሽ ብቻ ሆነው ይሰማሉ። ከሆነ ነው መሆን ያለበት ሲያርፍ ማለት ነው እንጂ የሆነ አቅቶሽ በጣም በትንፋሽ ማለፍ የለብሽም። ገባሽ? ኖት መሰማት አለበት ድምፅ። እንደሱ ሬንጅሽን ነው አሁን ችግሩ ማለት የሬንጅ ነው ማለት ነው። እሱም ካስተካከልሽ ቆንጆ ድምፅ ነው ያለሽ። እኔም የሚሰማኝ ነገር ጥሩ የዜማ አረዳድ እንዳለሽ እና ቆንጆ ነው ዜማ ዜዜምሽ፣ የድምፅሽም ከለር ቆንጆ አይነት ነው። ጉልበት መስጠት ቅድም እንዳለችሽ ማሳረፊያ ቦታዎች ላይ በደንብ የሬንጁን የሚመጥነውን ድምጽ ማውጣት፣ እነዚህ አይነት ነገሮች በሚቀጥሉት ጊዜያት መስተካከል ያለባቸው ናቸው። ለአሁኑ ዙሩን ይመጥናል። እናመሰግናለን።